ቅኔ የምንለው ነገር እንግዲህ በግለሰብ ደረጃ ሊሆን ይችላል በሙያ ወደ አንድ ስኬት ለመدرس ወይም ወደ ግብ ለመدرس ፍኖተ ካርታ ለመፍጠር የሚረዳ መመሪያ ነው ቅኔ የምንለው ነገር ስለዚህ አንድ ሰው ወደ ስኬት ለመدرس ወይም በግል ራሱን ለማሻሻል ሊሆን ይችላል በሙያውም ደግሞ እንደዚሁ ለመሻሻል ማቀድ በጣም አስፈላጊ ነገር ነው በህይወት ውስጥ ማለት ነው ማቀድ የሚችል ሰው ወይም ማቀድን ስንለማመድ ስለራሳችን ያለን ዕውቀት ከፍተኛ ሆነ ስራሳችን እናውቃለን እንደገናም ደግሞ ስላሉን ችሎታዎች ማወቅ እንችላለን የሚያቀድ ሰው የቱ ጋር እንዳለ ራሱን ማየት ይችላል ምክንያቱም ብዙ ጊዜ በማቀድ ውስጥ ያለንበትን ሁኔታ እና ራሳችንን ማንነታችንን ያ ወቅታዊ የሆነ ሁኔታችንን እንድናይ ስለሚያስገድድ ከማቀድ በፊት ሰው የቱ ጋር ነው ያለሁት ብሎ ማሰብ አለበት ስለዚህ የማያቀድ ሰው ስለራሱ አያውቅም እንደገናም ደግሞ ስላሉት ጠንካራ ጎኖች ሊሆን ይችላል ደካማ ጎኖች ማወቅ አይችልም ስለዚህ በህይወት ጉዞ ውስጥ ወደ ስኬት የመدرس በተለይ በተለካ በተወሰነ ሁኔታ አንድ ደረጃ ላይ የመدرس እድሉ በጣም ጠባብ ነው የማያቀድ ሰው ማለት ነው በተቃራኒ ደግሞ የሚያቀድ ሰው በጊዜ ገደብ ውስጥ ያሰባቸውን ነገሮች የማሳካት ራሱንም ከባህሪ አንጻር ሊሆን ይችላል ከሚፈልጋቸው በህይወት ውስጥ እንግዲህ ማቀድ የምንለው ነገር በብዙ መንገድ በጤና አቅጣጫ ሊሆን ይችላል በትምህርት ሊሆን ይችላል በስራ ሊሆን ይችላል በዛ ውስጥ ራሱን ማሳደግ ይችላል መለወጥ ይችላል እቅድ ጊዜን በተመለከተ ልማዶች አሉ ከባዓል ጋር ከሆነ ነገር ጋር ተያይዞ ከአዲስ አመት ጋር አያይዞ የማቀር ልማድ አለ በራሱ ሙሉ ለሙሉ ክፉ ነው ብዬ እኔ በራሴ አላስብ ምክንያቱም አንድን ሰው የሆነ አጋጣሚ ካነሳሳው መልካም ነገር ነው ግን ሁልጊዜ ያንን የሚጠብቅ ከሆነና እንደገና ያ እልፍ ሲል አዲስ አመት እልፍ ሲል የሆነ በዓል ወይም የሆነ አጋጣሚው እልፍ ሲል የሚረሳው ከሆነ ይሄ ኮንሲስተንሲ የማይኖረው ከሆነ ቀጣይነት የማይኖረው ከሆነ እዛ ጋር ነው ችግሩ እንግዲህ ለቅድ ጊዜው መቼ ነው ከተባለ አሁን ነው ምክንያቱም ማንኛውም ሰው በጣም ትኩረት ማድረግ ያለበት አሁን ላይ ነው ነገም ገና ያልደረስንበት ነው ተስፋ የምናደርገው ነገር ነው ትላንትም ያለፍነው ነው የምንማርበት ነገር ነው ኤክስፒሪየንስ ያደረግነው ነገር ነው አሁን ግን እጃችን ላይ ያለ ነገር ነው ስለዚህ የማቀጃው ጊዜ መቼ ነው ከተባለ አሁን ነው በርግጥ ከሙያ አንጻር በአሰራር በድርጅቶች አመታዊ እቅድ አለ የበጀት አመት መዝጊያ አለ እንደዚህ የምንለው ነገር አለ ሰው ግን በግል ህይወቱ መለወጥ አለብኝ ብሎ ባሰበበት በዛ ቅጽበት ያለበትን ሁኔታ በደንብ በመፈተሽ ራሱን በማዘጋጀት ማቀድ እንዳለብን እውቀቱ ወይም መረዳቱ ወይም ንቃቱ በተፈጠረበት በዛ ቅጽበት ሰው ወደዛ ተግባር መምጣት አለበት ሰው እንዴት እቅድ ሊለማመድ ይችላል የሚለው ነገር እውቀት ያስፈልጋል ማንኛውም ነገር ያው ያወቀን ስንመጣ ስለራሳችንም ያለን ነገር በዙሪያችንም ስላለው ነገር በደንብ የነቃ ነገር ይኖረናል እንነቃለን ማለት ነውና ትምህርት ያስፈልጋል እውቀት ያስፈልጋል ይሄንን በተመለከተ ሊያግዙ የሚችሉ ብዙ እድሎች አሉ ሰዎች ሊማሩባቸው የሚችሉ ማለት ነው እንግዲህ የተግባር መርሃ ግብር በጣም አስፈላጊ ነገር ነው ማለት የምንተገብርበት እንዴት ነው ያን ነገር የምንተገብረው የሚለውን ማስተዋል በጣም አስፈላጊ ነገር ነው አንድ ነገር ሐሳብ ጥሩ ነው ጤናማ የሆነ ሐሳብ ጥሩ የሆነ ሐሳብ ጠቃሚ የሆነ ሐሳብ ከራስ አልፎ ለሌላው የሚተርፍ ሐሳብ ግን ያ ነገር ሐሳብ ሆኖ ከቀረ ሐሳብ ደግሞ ወደ ወረቀት ይወርዳል ከዛ ወረቀት ላይም ደግሞ ከተቀመጠ በኋላ እዛ ወረቀቱ ላይ ብቻ የሚቀር ከሆነ ጥቅሙ ያን ያህል አይደለም ለመጥቀም የተወሰኑ ሂደቶች ሄዷል ግን ደሞ መጥቀም የሚችልበት ደረጃ ተግባርን መለማመድ በተለይ ጥቂት አስቦ ግን ብዙ ማድረግን ጥቂት አውርቶ ግን ብዙ መስራት ላይ በጣም ትኩረት ማድረግ በጣም አስፈላጊ ነገር ነው ስለዚህ ያቀድነውን ነገር ወደ ተግባር ማምጣት ልማድ ይጠይቃል በተለይ ከልምምድ ጋር ምንተዋቸው ምናስቀራቸው ልማዶች ይኖራሉ ለዛ ላወጣ ነው ወይም ላቀድነው ነገር ተገዢ መሆን አለብን የተጠያቂነት ስሜት ያስፈልጋል የጊዜ ገደብ ያስፈልጋል ያጭር ጊዜ ካል በዛ አጭር ጊዜ ውስጥ ማሳካት ራስን በተጠያቂነት ውስጥ ማድረግ የረጅም ጊዜም ካል ልክ እንደዛው በዛው ውስጥ በተጠያቂነት ውስጥ ራስን ማድረግና
ተግባር ላይ በጣም ትኩረት ማድረግ ብዙ ጊዜ ከተግባር ጋር በተያያዘ እንቅፋቶቹ ለማዶቻችን ናቸው። በጣም በጠዋት መነሳት ሊኖርብ ይችላል። ከጊዜ አጠቃቀም ላይ ውልሆን ማስተካከል ሊኖርብ ይችላል። ሴሌክቲቭ መሆን ሊኖርብ ይችላል። ስለዚህ እነዚህ ሁሉ ነገሮች ተግባር የሚጠይቁ ነገሮች ናቸውና በዚህ በኩል መቸገርና መንገጫገጮች ካሉ አጋዥ የሚሆኑ ነገሮችን መጠቀም አስፈልጊ ነው። ኢቭን የሚያግዙን ሰዎችን ማለት ነው። ከዛ ባለፈ ግን ግምገማ ያስፈልጋል። ወደ ግባችን ለመድረስ በመናደርገው ሂደት ውስጥ ለውጦችም ይኖራሉ። አዳዲስ ነገሮች ሊመጡ ይችላሉ። ዓለም እንደምታየው በጣም በብዙ ነገር ለውጥ በፍጥነት የሚታይበት ነውና እኛ አሁን አቀደን እቅዳችንን በማሳካት ሂደት ውስጥ የተለያየ ለውጥ ሊመጣ ይችላል። ከቴክኖሎጂ አንፃር ከዚህ ከመረጃ አንፃር ሊሆን ይችላል። ፖሊሲዎች ሊለወጡ ይችላሉ። በሙያ መስኩ ላይ በሙያ መንገድ ከሆነ ሙያ ላይ ፖሊሲ ለውጥ ሊኖር ይችላል። ከዛ አንፃር በንቃት እየተከታተል ያንን እቅዳችንን ለማስተካከል ለማጠናከር ለማሻሻል ራሱን የቻለ የግምገማ መንገድ መከተል ያስፈልጋል። ምን ያህል በዛ ባስቀመጥኩት የጊዜ ገደብ እየሄድኩኝ ነው? ምን ያህል እያሳካውኝ ነው? ካልተሳካ ያላሳካውበት ምክንያት ምንድነው? በተለይ ጥያቄ መጠየቅ እንድንገመግም በጣም ይረዳናል።